የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሶዴፓ በስድስተኛው ሀገራዊ ምርጫ ላይ የሚሳተፍበትን ማኒፌስቶ አስተዋወቀ። ፓርቲው ለመገናኛ ብዙሃን በሰጠው መግለጫ የማኒፌስቶ 21 ዋና ዋና የፖሊሲ አቅጣጫዎችን አመላክቷል። በወቅታዊ ሀገራዊ ሁኔታ ላይም የህዝቦች መፈናቀልና ግድያን ለማስቀረትና በህዝቦች መካከል አንድነትን ለማምጣት ይሰራል ሲሉ የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ ተናግረዋል። ሀገራችን ባለችበት ተግዳሮቶች ውስጥ የትኩረታችን ቅድሚያ በዜጎች ላይ እየደረሰ ያለውን እልቂትና መፈናቀል ማስቆም፣ የተፈናቀሉትን መርዳትና ማቋቋም ይሆናል። ኢሶዴፓ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በእኩልነትና በመከባበር ላይ በተመሰረተ ግንኙነት የሀገራችንን እድገትና ልማት በማረጋገጥ የጋራ ጥቅሞቻቸውንና እሴቶቻቸውን በጋራ ለመጠበቅ እውቀታቸውንና አቅማቸውን ማስተባበር እንደሚገባቸው ያምናል። ለዚህ ዓላማ መሳካት በጽናት ይታገላል። ዓለም አቀፍ ዲፕሎማሲን ለማጠናከር የዲፕሎማት አመራረት አቅምን መሰረት ያደረገ ይሆናል ሲልም ፓርቲው በማኒፌስቶ ላይ አስቀምጧል። የሀገር ጥቅምን አሳልፈው የሰጡ ስምምነቶችን የማይቀበል እንደሆነና የባህር በርን በተመለከተ ድርድር እንደሚያደርግም ነው በመግለጫው ላይ የተጠቀሰው። የሀገራችን ጥቅሞችና መብቶች ለሌላ ወገን አሳልፈው የሰጡትንና የሚሰጡትን ስምምነቶች የማንቀበል ሲሆን የባህር በር ባለቤትነትን ጉዳይ እንደገና ለድርድር የምናቀርበው ይሆናል። ኢሶዴፓ ነፃ ገበያን ስርዓትን ተቀብሎ ሀብት ለማመንጨትም ለእድገትና ልማትም አስፈላጊ መሆኑን ይቀበላል። ነገር ግን መንግስት ቆሞ ተመልካች አይሆንም። በተለይ ከሀብታሞቹ ሳይሆን የድሃውን ማህበረሰብ የመደጎም ግዴታ አለበት። ፓርቲው የጥምር ዜግነትን እንደሚደግፍና አሁን ላይ ያለውን የጸጥታ ኃይል አወቃቀር ላይ ማሻሻያ የሚያደርግ የፖሊሲ አቅጣጫ በማኒፌስቶ ላይ እንዳለውም ነው ፕሮፌሰር በየነ የጠቀሱት። ዜጎችን በአካልና በአእምሮ ብቁ የሚያደርግ መሰረታዊ ወታደራዊ ስልጠና ሊኖር ይገባል። ከዚያም የውትድርና ስልጠናው ዲሲፕሊን ያስተምራል፣ አካል ብቃት፣ ሌላ ሌላው። ይህንን ኢትዮጵያ ልትከተል ይገባል የሚል አቋም አለን። የሌላ ሀገር ዜግነት ለወሰዱ ትውልድ ኢትዮጵያውያን የጥምር ዜግነት መብት ማረጋገጥ አለብን። ህገ መንግስቱ የሚያዘው ወይም የሚፈቅደው የፖሊስ ኃይልን ነው። ልዩ ኃይል ብሎ ነገር የለም። ፖሊስ መከላከያ። ስለዚህ ይሄ ወደ መከላከያ የሚጠጋ ኃይል ነውና የልዩ ኃይል ወደ ፖሊስነት ደረጃ ዝቅ ሊል ይገባል እንላለን። መግለጫውን የተከታተለው ሪፖርተራችን አቤል ሙልጌታ እንደዘገበው ኢሶዴፓ የትምህርት ጥራትን በማሳደግ የከፍተኛ ትምህርት ተቋማት ብቁና ተወዳዳሪ እንደዚሁም ደግሞ ጥራት ያለው የሰው ኃይል እንዲያፈሩ ያደርጋል ብለዋል።